Yeter. የዛሬው ቃለ ምልልስ በህይወቴ ትልቅ ትርጉም ያለው በዘነኛ የህግ አማካሪ ቢሮ ስራ ልቀጠር የሚችልበት እድል። እናቴ በግል የምታስተምማት ሴት በቋሚነት ሆስፒታል ስትገባ ስራዋን ታቆማለች። ታናሽ ወንድሜን ስፔሻሊስት ሐኪም አክሞት እንደ ኩዮቹና እንደ ጓደኞቹ ፍጹም ጤናማ ህይወት ሲጀምር ማየት የዘወትር ምኞቴ ነው። ህይወት በትክክለኛ አቅጣጫ እየሄደች ይመስላል። ጴጥሮስ የኔ ፍቅር፣ እጅግ በጣም አፈቅርሃለሁ። ደግሞ በጣም አምሮብሃል። እኔም ዘንጫለሁ አይደል? አላሳፈርኩህም አይደል? ምንድን ነው? ይችን እብድ ከዚህ ግቢ ቶሎ አስወጣልኝ። ፌኒት፣ ቆይ ለምንድን ነው የምታስወጣኝ? ጴጥሮስ፣ እቺ ሴት ለሰርጋችን ምን ትሰራለች? ፌኒት፣ እባክሽ ተረጋጊ። ሐኪሞቹ ወደዚህ ያመጡሽ ወደ አዲሱ ሕክምና ማዕከል እስክትዛወሪ ጥቂት ጊዜ እንድታርፊ። እነሱ ስለኛ ትዳርና ስለኛ ህይወት ምን አገባቸው? ይኸውልሽ፣ ከዚህ በኋላ ምንም ችግር አትፈጥርብንም፣ ፕሮግራማችን መቀጠል እንችላለን። እንዴ፣ እንዴት ነው የምንቀጥለው? እንዴት እንደዛ ህዝብ ፊት አዋርደን አሁን ተመልሰን እንዴት ነው እነሱ ፊት መቅረብ የምንችል? ምንም አይነት የሀፍረት ስሜት አይሰማሽ? የመጡት እንግዶቻችን እኮ የእኛ ጓደኞች፣ የቅርብ ሰዎች ናቸው እኮ። እዚህ ምሳሌ ያለች ከዚህ ውጭ እኔም ከአንቺ ጋር የመቆየት ቀን የለኝም። አሁን ካባይ ነው ልቅል እንግዶቼታችን ይጠብቁኝ ነው። ይሄ ካባይ ነው በፍጹም አልሰጥሽም። እየለመንኩሽ ሳይሆን እያዘዝኩሽ ነው። አንቺ የበታችን አረዳተኝሽ። በፍጹም እኔ ማድረግ የሚገባኝ ልንርጋች። እኔ የአንቺ ረዳትና የበታች አይደለም። አውርጭ ማባይ ካባይ ነው።